ባለፈው አንድ ሳምንት ከ360 ሊትር በላይ ነዳጅ ወደ ትግራይ ክልል መጓጓዙን የኢትዮጵያ ነዳጅና ኤነርጂ ባለስልጣን አስታውቋል በትግራይ ክልል የነዳጅ አቅርቦትን በተሳለጠ መንገድ ከናወን ግብረ ኃይል ተቋቁሞ ወደ ስራ መገባቱም ተገልጿል የኢትዮጵያ ነዳጅና ኤነርጂ ባለሥልጣን ዋና ዳይሬክተር ሰደላ አብዱላሂም ለኢትዮጵያ ዜና አገልግሎት እንዳሉት መንግሥት ግብር ኃይል በማቋቋም ነዳጅ ያለምንም መስተጓጎል ከጅቡቲ ወደ ክልሉ ቀጥታ እንዲገባ እየተደረገም ነው ብለዋል ድርጅቱ ከ 19 ቀን 2015 ዓመ ጀምሮ ወደ ክልሉ ነዳጅ እንዲጓጓዝ ለነዳጅ አቅራቢዎች ፍቃድ መስጠቱን አስታውሰው ይህንን ተከትሎም ባለፈው አንድ ሳምንት በስምንት የነዳጅ ማመል አልሻ ተሽከርካሪዎች ከ36 ሺ ሊትር በላይ ነዳጅ ወደ ትግራይ ክልል መጓጓዙን ተናግረዋል በተለይ በመቀለ የሚገኙ የነዳጅ ማዳያዎች በጦርነቱ ጉዳት ያልደረሰባቸው በመሆኑ ከማዳያዎቹ ባለቤቶችና ኩባንያዎች ጋር በመነጋገር ሙሉ በሙሉ ወደ ስራ እንዲገቡ ማድረግ መቻሉንም አንስተዋል የነዳጅ አቅርቦቱም በሁሉም የክልሉ ከተሞች እንዲዳረስ እየተሰራ ስለመሆኑ አንስተዋል በአጠቃላይ መንግስት እያከናወነው ያለው ስራ የነዳጅ አቅርቦቱን ተደራሽ በማድረግ ረገድ ተጨማሪ አቅም የሚፈጥር መሆኑንም አብራርተዋል እስካሁን ባለው ሂደትም ከመቀሌ እስከ ያሉ ቶታል ኖክ ታፍና ኦይል ሊቢያ ማዳያዎች የነዳጅ ጭነት እዛዝ ማስተላለፋቸውንም ጠቅሰዋል በክልሉ ለሁለት ዓመታት ያህል የነዳጅ ማዳያዎች ተዘግቶ የቆዩ በመሆኑም እንዲያውቁት በሚልም አሁናዊ የምሽቂያ ዋጋ ዝርዝር መላኩንም ጠቁሟል በቅርቡም ከኢትዮጵያ ነዳጅ አቅራቢ ድርጅትና ኩባንያዎች የተወጣጡ አካላትም ወደ ክልሉ በማቅናት የነዳጅ አጠቃቀም እንቅስቃሴን ምልከታ ያደርጋልን ብለዋል